የአእምሮ እድገት ውስንነት ያለባቸውና አካል ጉዳተኞች እንዲማሩ ሁሉም ሊረባረብ እንደሚገባ ትምህርት ቢሮ አሳሰበ። የአእምሮ እድገት ውስንነት በሽታ ባለመሆኑ በመንከባከብና ተሰጥኦና ብቃታቸውን በመረዳት በትምህርት ሊደገፉ እንደሚገባም ምሁራን ይመክራሉ። በጉዳዩ ላይ ትዝታ መኮንን ትንታኔ አዘጋጅታለች። በኢትዮጵያ ካለው ማህበረሰብ 17 በመቶ የሚሆነው የአእምሮ እድገት ውስንነትን ጨምሮ የአካል ጉዳት ያጋጠማቸው እንደሆኑ መረጃዎች ያሳያሉ። አንድ ልጅ የአእምሮ ብስለት መጠኑ በማህበረሰቡ አማካኝ ከሚባለው የብስለት መጠን በታች ሲሆንና ልጆች በእድሜ ደረጃቸው መተግበር የሚችሏቸውን ማድረግ ሳይችሉ ሲቀሩ የአእምሮ እድገት ውስንነት አጋጥሟቸዋል ሊባሉ ይችላሉ። የትሩፋት እናት ወይዘሮ ባንቻለም አበበ ልጃቸው የአእምሮ እድገት ውስንነት ያጋጠማት በወሊድ ጊዜ እንደነበር ያስታውሳሉ። የአእምሮ እድገት ውስንነት ያለች ልጃቸውን ማሳደግ አስቸጋሪ መሆኑን ነው የሚገልጹት። ልጄ ላይ የተከሰተ መሆኑን ያወቅኩት ከተወለደች ከስድስት ወር በኋላ ነው። ምክንያቱም ስትወለድ መንታ ነበረች እና ከረጅም ጊዜ ምጥ በኋላ የተገላገልኩት ተጎትታ ነበር ጭንቅላቷን። ያው ከባድ ነው ጫናው፣ እንደ ወላጅ ለመቀበት ቢቸግርም ያው ራሴን በማረጋጋት እሷ ይህ አይነት የአእምሮ ውስንነት ቢከሰትባትም ከሌሎች ልጆች ጋር እኩል ማየት፣ በብዛት በምንቀሳቀስበት ቦታ ሁሉ ይዤ በመሄድ እታወቃለሁ። በአእምሮ እድገት ውስንነት ውስጥ ያሉ ልጆችን ለማሳደግና ለማስተማር ስለ ችግሩ ማወቅና መረዳት አስፈላጊ እንደሆነ የሐዋርያው አባት አቶ ጳውሎስ ዘለቀ ይናገራሉ። ለልጆች የሚያስፈልጓቸውን አሟልቶ ማሳደግ በተለይም ለእናቶች ፈታኝ ነው ይላሉ። እንዲህ በአእምሮ እድገት ውስንነት ውስጥ ያሉ ልጆችን ማሳደግ ያው ትልቅ መሰጠትን ይጠይቃል። ጊዜ መስጠት፣ ባህሪያቸውን በደንብ ማወቅ፣ እንደ ባህሪያቸው አውቆ ደግሞ ማስተናገድ ስለሚጠይቅ በተለይ ለእናቶች ከአባቶች ይልቅ ለእናቶች በጣም የሚከብድ ኃላፊነት ነው የሚሆነው እና በጣም ከባድ ነው። በአእምሮ እድገት ውስንነት ውስጥ ያሉ ልጆቻቸውን ማሳደግ ቢችሉም እንደ ሌሎች ልጆች ማስተማርና ተጠቃሚ እንዲሆኑ ማድረግ አስቸጋሪ እንደሆነባቸው ወላጆች ይገልጻሉ። ትምህርት ቤት ወስጄ ለማስተማር የወሰድኩት የግል ትምህርት ቤት ነበር ማስተምራቸው እና ለእሷ የሚሆን ትምህርት ቤት ብትመርጭ ምንም እርዳታ ልንሰጥ አንችልም የሚል አስተያየት ተሰጥቶኝ ነበር። ነገር ግን የተጨነቅኩበትና በቃ በራሴ ላይ ያዘንኩበት ወቅት ነበር። አእምሮ እድገት ውስንነት ያለባቸውን ልጆች ለማስተማር ትምህርት ቤት ፈልጎ ማግኘት በጣም አስቸጋሪ ነው። የለም ማለት ነው የሚቀለው። አለ የሚባለው ምንድን ነው? ያው በእነዚህ በመደበኛ ኤሌመንታሪ ትምህርት ቤቶች የአካቶ ትምህርት ነው። ያ የአካቶ ትምህርትም ቢሆን እንደ ልጆቹ የጤንነት ሁኔታ፣ የእድሜ ሁኔታ ተመቻችቶ እንደ ትምህርት አቀባበል ችሎታቸው ተለይቶ የተዘጋጀ አይደለም። አንደኛ መምህራን እጥረት አለ። ትኩረት በትምህርት ማህበረሰቡ በኩልም ደግሞ ችግራቸውን ተረድቶ ትኩረት ሰጥቶ የሌሎቹ ተማሪዎች አካል አድርጎ አብሮ አካቶ የማሳተፍ ላይ የመንከባከብ ላይ የመከታተል ላይ ውስንነቶች ስላሉ እንደ ወላጅ ይህን ሁሉ መሸከም ችግር ነው። የአእምሮ እድገት ውስንነት የፈጣሪ ቁጣ እንዳልሆነና መንስኤዎቹን በባህር ዳር ዩኒቨርሲቲ ልዩ ፍላጎትና አካቶ ትምህርት መምህር ዶክተር ረድኤት መስፍን ይናገራሉ። በዋነኝነት መንስኤዎቹ ከወሊድ በፊት ነፍሰ ጡር እናት ጋር የተያያዙ ከስነ ህይወትና ከአካባቢያዊ እክሎች ጋር የተያያዙ ክፍተቶች ወይም ደግሞ ችግሮች፣ ከዛ ባሻገር ደግሞ በወሊድ ጊዜ ከተራዘመ ምጥና ተመሳሳይ የሆኑ የወሊድ ጊዜ እክሎች ጋር ተያይዘው የሚከሰቱ አሊያም ደግሞ ከወሊድ በኋላ በተለይ በመጀመሪያዎቹ 2 ዓመታት ህጻናት፣ ጨቅላ ህጻናት ተገቢውን የሆኑ እንክብካቤዎች ካለማግኘት አለበዚያም ደግሞ ከባድ የሆኑ አስከፊ የወረርሽኝ በሽታዎች ጋር የተያያዙ ምክንያቶች መንስኤ ሊሆኑት ይችላሉ ብሎን መላምቶችን እናስቀምጣለን። የአእምሮ እድገት ውስንነት ውስጥ ያሉ ልጆችን በመደገፍና በመንከባከብ እንዲሁም ተሰጥኦና ብቃታቸውን በመመልከት በትምህርት ሊደገፉ እንደሚገባ ዶክተር ረድኤት መስፍን ያብራራሉ። የአእምሮ እድገት ውስንነት እንግዲህ አንድ የእክል አይነት ነው። ስለዚህ መፍትሄዎቹ ምንድን ናቸው? ልጆቹ ባላቸው የእድገት ደረጃ ተገቢውን የሆነ ጥራት ያለው ድጋፍና እንክብካቤ ነው የሚፈልጉት። መጠነኛ፣ መካከለኛ ወይም ደግሞ ከፍተኛ ደረጃ ያለው የአእምሮ እድገት ውስንነት ያለው ልጅ ቢኖር
يالج ياتشيلج في اللاجوتوان من دنو ككلوا باشاجر دمو بقاتوا من دنو ميلاود مسارة تادرجو بتمشت ميدة جفون بتمشت بمو يسلت أنا ميدة جفون بمو يسلت أنا ما بقات ميدة جف مسارة تاوي يمي بالو يلا تلات تجبارات لا يمي قات ما تشون ترت دمو دجف بتأم سايسلت شو كتتل بمدرج بفكر اندي ابلتسكو ما كزنا ميشال يا امرود جت وسننا توستي قالو تماريوچن بتمرت دغفو راساچون انديچلو تمرت بيرو يدغاف مسچا ماكلاتن ياسفافا مهونون باامارا كلل تمرت بيرو يليو فلاغوتنا كاتو تمرت بالاميا ويزرو سنتايو امرو يجلصالو لليو فلاغوت تماريوچ يتلايو قوساقوسوچن يامالا يگنيال لمثالي هون بيامتو يدغاف مسچا ماكلاتن ياقواقمال لمثالي በ2011 ወደ 17 የሚሆኑ የድጋፍ መስጫ ማከላት በ2012 ደግሞ ወደ 33 በ2013 33 በ2014 32 እና በ2015 ደግሞ 52 የድጋፍ መስጫ ማከላትን አቋቁሞ ለሁሉም የጉዳት አይነቶች የሚሆኑ ቁሳቁሶችን ገዝቶ በዛ ልጆቹም ተጠቃሚ የሆኑበት አግባብ አለ አካል ጉዳተኞችን ለማስተማር በክልሉ ከ800 በላይ ያካቱ ትምህርት ቤቶች አሉ። ሆኖም ግን ያምሮ እድገት ውስንነት ውስጥ ላሉ ተማሪዎች እንዲደገፉና ተጠቃሚ እንዲሆኑ ትምህርት ቢሮ ብቻውን ውጤታማ ስለማይሆን የሚመለከታቸውና ግብረሰናይ ድርጅቶች በጋራ ሊሰሩ እንደሚገባ ባለሙያ አሳስበዋል። ልጆችን ለማስተማር ብዙ ችግሮች አሉ። አሁን ሞር በብዛት ለአካል ጉዳተኛ ተማሪዎቹ ፓርቲሲፔት እያደረገ ያለ ትምርት ቢሮ ብቻ ነው ሌሎች አጋር አካላት ብዙም አይደሉም ስለዚህ ትምርት ቢሮ ባለው አቅም ልጆቹ ወደ ትምርት ቤቱ እንዲመጡ ይደረጋል ከዛ ደግሞ ከመጡ በኋላ እንደቀደም እንዳልኮቹ የተወሰነ ቁሳቁስ ይመደብላቸዋል ከዛ በዘለለ ግን ልጆቹን ተጠቃሚ ናቸው ማለት አንችልም ምክንያቱም አሁን በተለይ ትሬነብል የሆኑ ልጆች ሞር ለመማር ወይም ኤጁኬብል አይደሉምና እነሱ ልጆች ብዙም አንደኛ እንትን የለንም ምንድነው ማሰልጠኛ ተቋም የለንም እንደ አማራ ክልል ማለት ነው በአማራ ክልል በ2014 ዓ.ም ተመረተ በተጠናው ጥናት ከ65000 በላይ የሚሆኑ የአካል ጉዳተኛ ተማሪዎች አሉ። ከነዚህ ውስጥም ከ4000 በላይ የሚሆኑት በአምሮድገት ውስንነት ውስጥ ያሉ እንደሆኑ ከቢሮው ያገኘነው መረጃ ያመለክታል።